curate, se la legna abbate, abbatelo, curate, legna abbate, abbate, se la legna abbate, alleluia, se la legna abbate, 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 alleluia. Alleluia. Sei. Curati, se la legna abbati, alleluia, se la legna abbati, abbati, se la legna abbati, alleluia, abbati. Dona, alleluia. Alleluia. Se la legna abbati, abbati, curati, alleluia. ክብር ምስጋና ለእግዚአብሔር ይሁን። ሻሎም ሻሎም። የምስጢር ቤተሰብ የጌታ የኢየሱስ ክርስቶስ ሰላም ለእናንተና ለነገሮቻችሁ ይሁን። እንደምን ቆያችሁልኝ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ባላችሁበት ምድር ባላችሁበት ስፍራ የክርስቶስ ኢየሱስን ሰላም እየተመኘሁ ዛሬም እንደ እግዚአብሔር ፈቃድ እቺን ሰዓትና እቺን ጊዜ እግዚአብሔር ለኔና ለእናንተ ሰጥቶ ሰላም አድርጎልኝ ይህን ሰዓት እግዚአብሔር ይረዳን ያገዘን የእግዚአብሔር ስም ለዘላለም ይባረክ። በሰላም መጥቻለሁ። ሰላማችሁ ባላችሁበት ምድር ብዝት ይበልልኝ፣ ትረፍረፍ ያላይ ይሁን። ለምድር ሰላም ይሁን፣ ለኛ ላለንበት ትውልድ ለየትኛውም ስፍራ ባለው ፍጥረት የእግዚአብሔር ሰላም የእግዚአብሔር ፍቅር ይብዛልን። በዚህ በመቀጠል ሁሉ ጊዜ የሚወዳችሁ የሚያከብራችሁ ውዶቼ በጌታ በኢየሱስ ክርስቶስ ስም እኔና የእናንተ አደራ ያለው ወንጌልን አብረን ማገልገል ነው። ክብር ለእግዚአብሔር ይሁን። የምናገለግለው ደግሞ በእጃችን ላይ ያለውን ስልክ በመጠቀም ለሌላ ለማዳረስ ሼር ኮፒ ሊንክ በማድረግ ሼር ላይክ በማድረግ እግዚአብሔር የረዳውን እጃችንን እየተጠቀመ መልካምን በመስራት ለሌላ ደግሞ እንድደርስ በማድረግ በዚህ ደግሞ በርቺ ጎበዝ የእግዚአብሔር አይደል እግዚአብሔር ብርታት ባንቺ ላይ ይሁን የምትሉ ውድና ውድድ የሚያረጋችሁ ቤተሰቦቼ፣ ሜቶቼ፣ ወንድሞቼም እቨን አባቶቼ፣ መንፈሳዊ አባቶቼ ሁላችሁም የእግዚአብሔር ኃያላን አገልጋዮች ዘማሪያን እንደምን አላችሁ? ያላችሁበት ስፍራ ሰላማችሁ ብዝት ይበልልኝ። እግዚአብሔር ምድሬንና እኔን እናንተን ሰላም ያድርግ። ሰላም ባለበት ነው
ምን ቆሙም ሰላም ያለበት ነው። ምን ራመደው ሰላሙን ያብዘን። እለት እለት አዲስ ነገርን እያደረገ ምረቱ ማለዳ ማለዳ አዲስ እየሆነ ያለ የእግዚአብሔር ስም ለዘለ ዓለም ደግሜ ደግሜ አባርከዋለሁ። ስሙ ከፍ በል። እያንዳንዳችንን በደሙ ሸፍኖን ይህን ሰዓት ይህን ጊዜ የሰጠን ጌታ ለዘለ ዓለም ይባረክ። ኢየሱስ ለዘለ ዓለም ከፍ በል። ወንጌልን ከኔ ጋር አብረን እንሰማለን። ኖቲፊኬሽኗ እንድትደርስላችሁ ሁሉ ጊዜ እንድትገባ ደውል ምልክቷን በመጫን ቤተሰብ በመሆን እግዚአብሔርን ቃል አብረን በማገልገል ወደፊት መቀጠል መገስገስ ክርስቶስ ያያለንን ተልእኮ መፈጸም ይገባናል። በእግዚአብሔር ፍቅርና በእግዚአብሔር ትሕትና እጠይቃችኋለሁ። ተባረኩልኝ በጌታ በኢየሱስ ክርስቶስ ስም። ልጃችሁም ወይንም እህታችሁም ወይንም ታላቃችሁ ታናሻችሁ በክርስቶስ ኢየሱስ ስም እወዳችኋለሁ እላለሁ። በኢየሱስ ስም ብዝትት ያለ ትብርፍርፍ ያለ ሰላም ለእኔ ይሁን፣ ለእናንተ ይሁን፣ ለምድሬ ይሁን፣ ለመውጣት ለመግባታችን ይሁን። የእግዚአብሔር ሰላም ያለበት የእግዚአብሔር ፍቅር ያለበት በዛ አርነት አለ፣ በዛ ነፃነት አለ። ክብር ምስጋና ለእግዚአብሔር ይሁንለት። ሃሌሉያ። እግዚአብሔርን ጠርቶ ያፈራ የለም። በእግዚአብሔር ተማምኖ የወደቀ የለም። እግዚአብሔርን ተስፋ አድርጎ የተኛውም ሰዓት የተኛውም ጊዜ ከእግዚአብሔር ጋር ሃሌሉያ አንዳች ነገር ሳያገኝ የቆየ ሰው የለም። እግዚአብሔር ለዘለ ዓለም ይባረክ። እግዚአብሔር ሞቀኝ ያለ ሰው እግዚአብሔርን ይሆነኛል ብሎ የያዘ ሰው ወገኖች፣ የተኛውም ዓለም በየተኛውም እምነት ውስጥ ከእግዚአብሔር ጋር የተጣበቀ ሰው አንድም ቀን ተርቦ ተጠምቶ አናውቅም። ለምን? የያዘው ታላቅ ስለሆነ፣ የያዘው የሰማይ የምድር ጌታ ስለሆነ፣ የያዘው እረፍት ስለሆነ። ሃሌሉያ። የማይበል መጣ ስባል እሱ እሱ ጋር ስደርስ ብርሃን ይሆናል፣ እሱ ጋር ስደርስ መከራው ተሸንፎ እናያለን። ክብር ምስጋና ለእግዚአብሔር ይሁን። ማይበሉ ጸጥ ምልለት፣ መጎዙ ጸጥ ምልለት። ይህ ማን ነው አለ። የእግዚአብሔር ልጅ ነው፣ ኢየሱስ ጌታ ነው። ይህንን ጴጥሮስ ስናገር ሀሴት እንድናደርግ ያደርጋል። ይህ የእግዚአብሔር ልጅ ነው። ይህ ማን ነው? ይህ የእግዚአብሔር ልጅ ነው። በቃ ሁሉ የምታዘዝለት ሁሉ የሚሆንለት ይህ ማን ነው? የእግዚአብሔር ልጅ ነው። ይህ የእግዚአብሔር ልጅ በእኔ በእናንተ ውስጥ ተገልጧል። በእሱ ደግሞ እኛ ተገልጠናል። እሱ በእኛ ውስጥ ተገልጧል። ምንኛ እናምናለን ይህን የተገለጠውን ኢየሱስን። ስለዚህ ደግሞ ምን ያስፈልጋል? ሞጠኝ ማለት ጠብቅ ማለት። እግዚአብሔር ለዘለ ዓለም ይባረክ። ሃሌሉያ። ከወትረው ይልቅ አሁን በእሱ ውስጥ የምንገባበት ሰዓት ነው። ክብሩን እሱ ይውሰድ። ይህን ወንጌል ልንሰማ ባላችሁበት ስፍራ የክርስቶስን ፍቅር ሁላችን ልቡና አይናቻችንን ከፍ አድርገን ኢየሱስ ክርስቶስን የስጋ አይኖችን ደግሞ ዝቅ አድርገን ጌታን እናመሰግናለን። ጌታ ዛሬም እንደ መጀመሪያ የበለጠውን ይናገረናል፣ ከፍ ያደርገናል፣ ታምር ያደርጋል። ስሙ ለዘለ ዓለም ይባረክ። በዚህ ሁሉ የእኛን ነገር እየሰራ ያለ ጌታ ይባረክ። እውነት ጌታ የምንድበለው እኔ እንጃ፣ የምሰጠው ነገር የለኝም። እኔ ራሴን ሰጥቼ መኖር እፈልጋለሁ ለዚህ ጌታ። ክብሬን ጥዬ ኢየሱስ ጌታ ነው ወጌን ጥዬ ማመስገን ይገባኛል። ኢየሱስ ስለሆነ ለምን ሁሉ የምታዘዝለት ፀሐይ ጸጥ ምልለት ኢየሱስ ጌታ ነው። ጨረቃ የምታዘዝለት ጌታ ስለሆነ ስሙ ለዘለ ዓለም ይባረክ። ሃሌሉያ። አጭር ሰዓት እንጸልያለን። ቅዱስ ቅዱስ የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓት ስለረዳን ስላገዝገን ቀኑ ሙሉ በአንተ ኃይል በአንተ ሀሳብ በአንተ እቅድ እግዚአብሔር ሆይ አውለህ ራምደን ዛሬን ሰዓት እዚች ደቂቃ ስላደረስክ ስምህ ብሩክ ይሆን። በዚህ ሰዓት ጌታ ሆይ አንተን እንድንጠራ በአንተ እንድንታመን በአንተ እንድንቆም ኃይል ስለሆንከን ክብር ለአንተ ይሁን። አንተ አምላካችን ነህ፣ አንተ አባታችን ነህ። ጌታ ሆይ ከእኔ የሆነ አንዳች ነገር የለም። አባዬ ፊቴን እፈልጋለሁ፣ ኃጢአቴን ይቅርበል። የኔንም እግዚአብሔር ሆይ ይዝች ምድር ያለውን ሕዝብ ሁሉ እግዚአብሔር ሆይ ሰው የሆነውን ሁሉ በጌታ በኢየሱስ ምሕረት አድርግልን። ከምሕረትህ ብዛት ወደዚህ ደርሰናል እግዚአብሔር ሆይ፣ በምሕረትህ ብዛት ደግሞ እስከ ዘለዓለም እንድንኖር ደግፈን ጌታ ሆይ። በዚህ ሰዓት እግዚአብሔር አንድ ነገር እለምንሃለሁ። በተለያየ ስፍራ በተለያየ ኬዝ ታስሮ ያሉት ካሉ በልጅ በኢየሱስ ስም ይፈውሱ፣ ይዳኑ።
እግዚአብሔር በተለያየ መከራ ውስጥ የሚያልፉ ቢኖሩ በስም ስልጣን እግዚአብሔር መከራቸው፣ ራባቸው፣ ጥማታቸው በአንተ ኃይል የተረገጠ ይሁን። አቤቱ ጌታ እግዚአብሔር ሆይ ዲያብሎስ ተስፋ ሊያስቆርጠን ብዙ ነገርን ያመጣል። እግዚአብሔር ሆይ የለህም እኮ አንተ ምን አለህ እያለ እግዚአብሔር ሆይ ሀብ የሚያደርገው ልባችንን የሚያስረብሸው ፍራቻን የሚፈጥረውን ነገር ያመጣል። ይህ ፍራቻ ከክርስቶስ ስላልሆነ አንተን ይዘን እግዚአብሔር ሆይ የፍራቻን መንፈስ እንድንሰብር በአንተ ኃይል በአንተ ጉልበት እግዚአብሔር ሆይ ሁሉ ጊዜ ያስገዘንን ባርነትን ቀንበር እንድንሰብር እግዚአብሔር ሆይ በአንተ ኃይል እንድንቆም አንተ እርዳን። እችን ምድር እችን እግዚአብሔር ሆይ ለእኛ ብላይ የሰጣትን ምድር ምሻመን የትኛውም የጠላት ሴራ እቅድ ሀሳብ እግዚአብሔር በተለያየ ስፍራ እግዚአብሔር በቀን ሚንኮባለል በማታ ሚንኮባለል የትኛውም የጨለማ ገዢ በስም ስልጣን ተንኮባለለ ይሁን። ክብር ለአንተ ብቻ ይሁን። ሰማይና ምድርን የፈጠርከው ጌታ በዚህ ሰዓት አንተ ተናገር፣ ከፍ በል ቃልን። ይህን እግዚአብሔር እኔ አልችልም፣ አንተ ካልደገፍከኝ ብቻዬን መቆም አልችልም። እርደኛ አግዘኝ። ከእኔ የሚወጣውን ሳይሆን ከአንተ የሚወጣውን ከቃል የሚወጣውን እንድሰሙ ልቦናቸውን አንተ ክፈት። እያንዳንዱ ላይ ይህ ቃል ደርሶ ጌታው እጥፍ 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 የሚያፈራ እንዲሆን ፈቃዴ ይሁን። ጌታው በዚች ምድር የተጠሩ አገልጋዮች በስሚ በደም ይሸፈኑ። እግዚአብሔር ኃያላን በደም ይሸፈኑ። ነገስታቶች በደም ይሸፈኑ። እግዚአብሔር አንተን ያላዩትም ጌታው በደም ይሸፈኑ። ስለማያውቁ ስለማያዩ ጌታው እንጸልያለን፣ አይኖቻቸውን እንድትገልጣቸው እግዚአብሔር ምንጭ እንዳለ እንዲያዩ በኢየሱስም በሰማይ በምድር አንተን ጸለይኩኝ። በዚህ ቦታ ጌታው ይሄ ድምፅ የሚደርሰው ምድር ሁሉ ስምህን እንዲያከብር ፈቃድ ይሁን። እኔ ደካማ በፊትህ ጌታ ሆይ ከማንም ባሪያት እግዚአብሔር ያነስኩ ሰው ነኝ። አንተ ግን ከእኔ ጋር ከመሆን የተነሳ ብዙ ነገሮችን እየረዳች ስላለህ ስም ብሩክ ይሁን። እኔንም ቤተሰቤንም ምድሬንም ህዝቤንም ለአንተ አሳልፌ ሰጠው። ሰልፉን ለአንተ ለቅቅ ያለው በኢየሱስም አንተ ተናገር፣ ከፍ በል። ስለ ርዳን ስለ አገዝከኝ ስሜ ብሩክ ይሁን በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ለዘሌ ዓለም ይባረክ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ዘፍጥረት 32 ያለውን ቃል በክርስቶስ ኢየሱስ ስም አብረን እናነባለን። 32 ቁጥሬ ከ27 ጀምሮ አነባለሁ። ኢየሱስ ለዘሌ ዓለም ይባረክ። ከ27 ሳይሆን ከ24 ጀምሮ አነባለሁ። ሶሪ። ኢየሱስ ጌታ ነው። ሃሌሉያ። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ በጌታ በኢየሱስ ስም አነባለሁ። በጣም ሶሪ። ኢየሱስ ጌታ ነው። ያው መጽሐፍ ቅዱስን ስናነብ ስሙን ሳንጠራ መቀጠል በጣም ይከብዳል። በጣም ሶሪ። ኢየሱስ ጌታ ነው። ሃሌሉያ። በኢየሱስ ስም አነባለሁ። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበረ። እንዳላሸንፈውም ባየ ጊዜ የጭኑን ሽሉዶ ነካው። ያዕቆብም የጭኑን ሽሉዶ ስታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ፣ እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። ከእግዚአብሔር ከሰውም ጋር ታግለ አሸንፈሃል። ያዕቆብ ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔር ፊት ለፊት አየ፣ ሰውነቱም ድና ቀረች ሲል የዚያን ቦታ ስም ጴኔል ብሎ ጠራው። ኢየሱስ ጌታ ነው። ጴኔልንም ሲያልፍ ፀሐይ ወጠችበት። እርሱም በጭኑ ምክንያት ያነክስ ነበር። ስለዚህ የእስራኤል ልጆች እስከ ዛሬ ድረስ የወሮችን ሽሉዶ አይበሉም። የወራዎችን ሽሉዶ አይበሉም። ያዕቆብ ጭን ይዞ የወሮችን ሽሉዶ አደነዘዋልና። ኢየሱስ ለዘሌ ዓለም ይባረክ። ክብር ምስጋና ለእግዚአብሔር ይሁንለት። እግዚአብሔር አምላክ ከዛ ከ25 ጀምሮ ስናነበው
እንዳሸንፈውን ባየ ጊዜ የጭኖች ሁሉ ዱ ነካው። ያዕቆብን የጭኖች ሁሉ ዱ ሲታገለው ደነዘዘ ይላል። ለምን እንደማያሸንፈው ኢየሱስ ለዚህ ለዓለም ከፍ ባለ እንደማያሸንፈው ባወቀው ጊዜ እንደማያሸንፈው ባያወቀው ጊዜን የጭኑን ሁሉ ዱ ነካው። ያዕቆብም የጭኑን ሁሉ ዱ ሲታገለው ደነዘዘ ይላል። ይህን ቃል እንዴት ነው የምታስቡት? ያዕቆብ መጀመሪያ ማን ነው? መጀመሪያ ዘፍጥረት 27 ላይ ያለውን ቃል ስታነቡ ያዕቆብ ብዙ ሰዓት እግዚአብሔር ፊት ወንድሙ በኤሳና ወንድሙ ኤሳ የበኩርነትን የሸጣ መጀመሪያ በኩርነቱን ከኤሳ የወሰደ መጀመሪያ በተለያየ ነገር ደግሞ ራሱን ለሌላ ነገር ያደረገ ሰው ነበር። እግዚአብሔር ከያዕቆብ ጋር ነበር። እግዚአብሔር ከያዕቆብ ጋር ነበር። ያዕቆብ ግን የሆነ ነገር ለማግኘት ራሱን ለሆነ ነገር አሳልፎ የሰጠ ሰው ነው። ሁላችን የምናውቀው ቃል በምናውቀው መልክ ሳይሆን በማናውቀው መልክ እግዚአብሔር ያስተምረናል። ምንድነው አስቀድመን ለእኛ የእኛ ርዕስት አስቀድመን የሰጠናቸው? ምንድነው እስከ ባርነት እንድንሸጥ እስከ ባርነት እንድንገዛ ያደረገን? ያዕቆብ 7 ዓመት ለልያ፣ 7 ዓመት ደግሞ ለራሔል፣ 7 ዓመት ለራሱ ወስድ 21 ዘመናትን ለባርነት በፋርዖን ቤት የተገዛ ሰው ነበር። የተገዛው ሰዓት ግን ከግዛት ለመውጣት አምርሮ ተነሳ። አብሮሮ በተነሳ ሰዓት ቀንበሩን ከላዩ ከጣላ ሰዓት ምን ብሎ እግዚአብሔርን እንደጸለየ ነው ይዝገውታ የምናየው። ምን ብሎ እግዚአብሔርን እንደጸለየ፣ ክብር ለእግዚአብሔር ይሁን። መጀመሪያ እንዳነበብኩት በቃ እንደማያሽ ነው ባየው ጊዜ የጭኑን ሽልዶ ነካውና ያዕቆብ የጭኑን ሽልዶ ስታገለው ደነዘዘ። ለምን? ከማንም ጋር ከእግዚአብሔርም ከሰው ጋርም ታግለ ኢየሱስ ጌታ ነው። ከእግዚአብሔር ከሰው ጋር ማለት ያ 21 ዓመቱን እዛ ቦታ ባርነት ተገዝቶ ነበር። ራሱን ሽጦ ነበር። ኢየሱስ ጌታ ነው። ራሱን እዛ ቦታ ላይ ለሌላ ለሆነ ነገር ላይ አሳልፎ ሰጥቶት ነበር። ከዛ በኋላስ ነቃ። የት ነው ያለሁት ብሎ ኢየሱስ ጌታ ነው። እንዲህም አለው ሊነጋ አቅላልቷልና ልቀቀኝ፣ እርሱም ካልባረከኝ አለቅህም አለው። እንዲህም አለው ስምህ ማን ነው? እርሱም ያዕቆብ ነኝ አለው። በመጀመሪያ መጽሐፍ ቅዱስ ለምንድን ነው ስምህ ማን ነው ባለ ሰዓት አታላይ ነው መባል? ያዕቆብ ስም አታላይ ነበር። መጽሐፍ ቅዱስ የምታነቡ በደንብ ታውቃላችሁ። በደንብ መጀመሪያ ዋናው እንትኑ ላይ አሁን እንትን እያለ ስመጣ ነው የእግዚአብሔር ቃል በቃ ሁሉንም ይጥን ምጥን አድርጎ ሲያመጡት በመጽሐፍ ቅዱስ ጸሐፊዎች ሲያመጡት ያመጡት ሰዓት ይሄኛው መጽሐፍ ቅዱስ ስናየው መጀመሪያ ስናነበው ደግሞ ምንድን ነው የሚለው? አታላዩ ለማለት አታላዩ። አታላይ ምንድን ነው? መጀመሪያ በቡክርናውን ሸጣ የኤሳን ቡክርና ተቀበለ። የኤሳን ባርነት ተቀብሎ እሱ እንደ ኤሳ መጀመሪያ ኤሳ መገዛት የነበረውን ነገሮችን ሁሉ እሱ ተገዛ። ኤሳን ይስሐቅ ስባርከው ይባርካለው አደን አድናህልኝ አምጣ ስል ርብቃ ደግሞ አይ አባቲ ኤሳን ልባርክ ነው፣ ስለዚህ ፈጥነህልኝ የሚያምረውና የሚጣፍጠውን ነገር እሰራለታለሁ አንተ አስቀድመህ ትገባለህ ብላ በዛ በ27 ላይ ሁሉንም ነገር ገልጾ አስቀምጧል። እኔ ዋናውና ዋናው ሀሳብ ላይ ዛሬ እግዚአብሔር እናንተን እንዲባርክ ከፈለጋችሁ፣ እግዚአብሔር እኔንና እናንተን እንዲባርክ ከፈለጋችሁ የሆነ እዛ ዋናነትን ሰይጣን የመጠነውን ነገር ካልጣለን እግዚአብሔር ወደ ቦታችን አንመጣም። ዋና ይቅሬ ምንድን ነው? የሆነ ነገራችን ርስታችን ሰጥተን ባርነት ያሳደረውን ነገር ከዛ ቀርፈን ካልመጠን ኢየሱስ ጌታ ነው። ባርነት ማለት ምንድን ነው? ቀንበር ነው። በቃ ሁል ጊዜ እንድታልፍ ሁል ጊዜ እንድትሻገር የማይሰጥ እልፍ እንዳትል የማይሰጥ ኢየሱስ ለዘለ ዓለም ይባረክ። ይህንን ነገር ምንድን ነው ያለው? በቃ ለባርነት ከመሸጣት እሱ አልፎ ለመሄድ አሰባ። ካልባረከኝ አለቅም አለ።
ያዕቆብ እግዚአብሔር ፍትም ለፍት አይ ሰውነቱም ድና ቀረችላል ስል የዚያን ቦታ ስም ጴኔላ ጴኔል ማለት እግዚአብሔር አለ እዚህ ቦታ እግዚአብሔር ያለበት ስፍራ ነው ያለው ታለ ኢየሱስ ጌታ ነው ይሄንን ቦታ መጀመሪያ እግዚአብሔር ለአብርሃም የሰጠው ስም ነበር ዝራውን እዩት እግዚአብሔር ከዛ የባረከው ነገር ጴኔልም ሲያልፍ ፀሐይ ወጣችበት ይላል እርሱም በጭኑ ምክንያት ያስነክስ ነበር ይላል ለምን እየታገለ ስለነበረ ስለዚህም የእስራኤል ልጆች እስከዛሬ ድረስ የወሮችን ሽልዱ አይበሉም ያዕቆብ ጭኑን ይዞ የወሮችን ሽልዱ እንዳዝ አድንዟልና የምልቃል ምንድነው ይሄ ዛሬ ምንድነው አላቀው ምንድነው ባ በከምባታኛ ነው የሚያቀው ሶሪ ይሄ እንትኑን አይበሉትም ለምን እሱን ያዕቆብ ጋር ሲታገል የነበረ ነገር ስለሆነ ክብር ለእግዚአብሔር ይሁን የሚያታግላችሁ ነገር ዛሬ ካልጣላችሁ የሚያታግላችሁ ነገር ካልባረከኝ እንትላንት የተገዘውት ነገርን አብቅቼዋለሁ አቁሜዋለሁ የሚል ሰው ካለ ዛሬ እግዚአብሔር ይባርከዋል ወስኖ አምሮ የተነሳ ቀንበሩን ጫንቀው ለያለውን ቀንበር ጥሎ የሚነሳ ሰው ካለ እግዚአብሔር ይባርካል እንዴት ካለ በኋላ ካመረረ በኋላ አይሆንም ካለ በኋላ ያቡ ዘመን ያብቅቷል እኔን እዛ ቦታ ዋጋ ያሰጠኝ ዘመን ይብቃኝ ያለ ሰው ከሆነ እግዚአብሔር ያን ያመረረውን ሰው እግዚአብሔር ድል ያደርጋል ያዕቆብ ላይ እግዚአብሔር ድል አደረገ ባረከው ኢየሱስ ጌታ ስሙን ቀየረ እስራኤል ከዚህ በኋላ ያዕቆብ አትባልም ስምህ ማን ነው ስም ነው መጀመሪያ የምትጠየቀው ወገነው ስም ነው የትን ቦታ ስምህ ማን ነው ኢየሱስ ጌታ ኢየሱስ ክርስቶስ ራሱ በፈተና በመጣሳት ምንድነው ያላቸው ስማቸው ነው የጠየቀው ስምህ ማን ነው አለ ለፈተኑት በመጣሳት ለያሳስቱት በመጣሳት ስም ነው ዋና ኮቪናንት ያለው ስምህ ላይ ነው ምሰራ ነገር ምሰራው እግዚአብሔር ይሄንን ነገር ከዛ በኋላ ከሱ ላይ ቆረጣ ያዕቆብም ስሙን ቀየረው ከዛስ እኔ አንተ ተፈጠረን እስራኤል ተባለን በጌታ በኢየሱስ ክርስቶስ ስም በዚህ ቃል ባርካችኋለሁ ትላንትና የተገዛችሁት ባርነት ጫና ያደረጋችሁት ቀንበርን በላያችሁ ያስቀመጣ ዛሬ ከዘራችሁ ከቤታችሁ ወድቋል አምራችሁ ስትነሱ አምራይ ስትነሳ አምራሽ ስትነሺ እግዚአብሔር ለዘላለም ይባረክ እኔ ባርነት ያስገዘኝ ነገር ይሄንን ነገር አምርሬ ቆርጬ እነሳለሁ አለ ባመረረው ሰዓት ነው ክብሩን የተገለጠው ሰዓት ባርከኝ አለቀም እንዲዚህ ኤሳንስና ኤልሳይንስና ከኤልያስ አንድ ነገር መቀበል ስለለበት አለየህም አለ ኢየሱስ ጌታ ብዙ ነገር ያለው ሰው ኤሳ አለለኝም አለለኝ ከአንተ መለየት አልፈልግም ይሁን ነገር ካንተ ይፈልጋለሁ አለ ኤልያስ በቃ የጠየከኝ ግን ከባድ ነው ግን እሰጥሃለሁ አለ የጠየከኝ ግን ከባድ ነው እሰጥሃለሁ አለ ኢየሱስ ለዘላለም ይባረክ ይሄንን ጸሎት የሚጸልይ ሰው ለእግዚአብሔርና ለሰው መታገሉን አቆሞ እግዚአብሔር እጁን ይዘረጋዋል ከዛ ሁሉ ወደፊት ያሻግራል ዛሬ ይሄንን ቃል የሚፈልጉት በዚህ ቃል የምትተማመኑት ወደፊት የምትሻገሩት ይወልዳሉ ይሄ ትውልድ ይሄንን ቃል መፈለግ አለበት ይሄ ትውልድ በሌላ ነገር መገዛት አይደለም ለጨው ለሽንኩርት ሳይሆን ከእግዚአብሔር ጋር እኔን ሳትባርከኝ እኔን ሳትነገኝ እኔን ሳትዳሰኝ አይኖች ሳያዩኝ ከዚህ በኋላ አልወጣም ያለ ሰው ካለ በኢየሱስ ስም ይሄ ቃል በእናንተ ላይ መቶ እጥፍ ያፍራ በጌታ በኢየሱስ ክርስቶስም የቃሉ ኃይል የቃሉ እሳት በእናንተ ላይ ይገለጥ እውነተኛ የሆነው ክርስቶስን ይዘን እንድንራመድ በክርስቶስ ውስጥ ሆነን እግዚአብሔርን እንዲህ እንድታደርገኝ ይፈልጋለሁ እንድንል እግዚአብሔር ይርደን ያዕቆብ ግን መላእክቶች ሲወጡ ሲወርዱ ያየ ሰው ነበር እግዚአብሔር ግን ከዛ በኋላ ከሱ ጋር ተገናኘ ባረከው ኢየሱስ ለዘላለም ይባረክ ዛሬ በሕይወታችሁ ላይ በነገራችሁ ላይ የበረከት ምንጭ ይፍሰስ የበረከት ምንጭ ይታይ ኃይሉ ይገለጥላችሁ በጌታ በኢየሱስ ክርስቶስም ባላችሁበት ምድር ይህንን ቃል ምሰሙት በኢየሱስ ስም ተባረኩ ቃሉን ለእኔና ለእናንተ እግዚአብሔር ይባርክ በኢየሱስ ስም ሻሎም